ሰላም አለይኩም ወራህመቱላሂ ወበረካቱ። ወደ እህቴ ሙስሚያ ቲዩብ ሰላም ብዬሻለሁ። ሀይ ቤቲ፣ ያው እንግዲህ ከቤትሽ ነው የመጣሁት። ስራዎችሽን እከታተልሻለሁ። ማሻላ ተባረክ ረህማን። ሳላደንቅሽ አላልፍም። በጣም ጠንካራ ለሌሎቹ ተጫሪያ የምትወኝ ባለሙያ ሴት እህት ነሽ። ማሻላ ማሻላ ብያለሁኝ። አላህ ይጨምርልሽ ነው የሚለው። እውነት በጣም ደስ የምትይ ነሽ። ሀቂቀተን ብዙ ስራዎች ናይቻለሁኝ፣ ከታተልሻለሁኝ። ያው ለመስራት እኔ ራሱ በጣም ጉጉት አለኝ መስራት ማለት ነው። ስፍራም ሆነ ምንም ግን አንድ ስፍራም ሰርቻለሁ። አልሐምዱሊላህ ያው ለመጀመሪያ ጊዜ እና ለመጀመሪያ ጊዜ ነው የሰራሁት። ያንንም ያየው ከንቺ በቃ ያው ቪዲዮ አልቀረስኩልሽም፣ ግን ደስ ብሎኛል ያን ራሱ ሰራ ማለት ነው። ያው ቪዲዮ እያየሁኝ እና ፎቶ እያየሁኝ ማለት ነው። ዳንቴሎችን ብዙ ጊዜ ይሻለሁ፣ በቃ ቢያለኝ ጀምረዋለሁ፣ ተረትራለሁ፣ ጀምራለሁ። በቃ እንደዛ ነገር ነበረ። ያው አልሐምዱሊላ በቀደም የጀመርሽውን ዳንቴል እንዳጋጣሚ ያው ጀመርኩት። አልሐምዱሊላ ያው እንደዚህ አድርጌ ሰርቻለሁ። የምር እውነት ለመናገር በጣም ደስ ያለኝ ማለት ነው ከምልሽ በላይ። አንቺም ደስ ይልሻል ብዬ ተስፋ አድርጋለሁኝ። የአንቺ ስራ ውጤት ነው። ይሄ በመውጣቱ ደስ ስላለኝ ያው ደስ ይልሻል ብዬ ነው ቅርሽ የምልክልሽ። አላህ ይጨምርልሽ ብያለሁ። ኔዎች የሰራሽውን አላህ በረካ ያድርግልሽ። በጣም አርአያ የሆንሽ ሴት ነሽ። እውነት ለምናገር ምን ብዬ እንደምገልጽሽ ብቻ አላውቅም። ማሻአላህ ብያለሁ። አላህ ይጨምርልሽ ሀቢበቲ። ሰላም አለይኩም ወራህመቱላሂ ወበረካቱ።